ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሰላማችሁ ብዝት ይበልልኝ፣ ሰላማችሁ በጽት ይብዛልኝ። ለእግዚአብሔር አምላክ ኢትዮጵያንና ልጆቿን ይባርክ። ሁላችሁም ሰላም። ዛሬ የሆነ ዩቲዩብ ላይ የሆነ ሰው ቂጣ ሲጋግር አገኘሁ እና ቸፓቲ ቆይ እስቲ እኔ ስለምን አልሞክረው መሞከር ጀመርኩ እና እስቲ አብረን እና እስቲ ቆይ እሱ ሲያደርግ አየሁኝ እና ቆይ እኔ ስለምን አልሞክረው ነው። እንደዚህ የጣለች ነገር ነው የመሞከር በጣም ደስ ስለሚገኝ ይመቸኛል። በቃ በነጭ ጭቃ የተጫወትኩ ነው የሚመስለው። በሊጣሊጥ የሚሰራ ነገር እንደዚህ የሚሰራ ነገር በጣም ይመስለኝ። ሽንኩርት በስም ከሚል እንደዚህ የፈለገው አይነት ብሰራ ይመቸኛል። ለነገሩ በምግብም አሪፍታማ ባለሙያ ነው ባለሙያ ነው። በዚህ እኔ ቸኩ እያለ እቃ ማውጣት አልፈለግኩም። በዚህ ላይ ነው ማድረግ የፈለግኩት። በዚህ ላይ ሴራሚኩም ንጹህ ነው ማለት ያለበት እ ሴራሚክ ላይ ማድረግ ይችላል። ንጹህ ነው እና የሚያስፈልገው ሲሰራ በጣም አማረኝ እሱ እንደሚሰራው። እስቲ ቆይ እኔም ልሞክር ብዬ ቸፓቲ እኔ ጓደኛዬ ሲሰራ ያለው ይሄ ይመስላል እንጂ እኔ ሰርቼው አላውቅም። የእሱ ደግሞ ከመከለሩ በጣም ነው የሚያምረው እና ቆይ እስቲ እኔ ለምሳል ሞክረው ብዬ በዛውም ደግሞ ምሳ እንበለዋለን። ችግር አለ ከሽሮ ጋር ስድስት ካፕ ዱቄት እሱ እንዳለው ስድስት ካፕ ዱቄት አረብ በሻይ ማንኪያ ጨው ትንሽ የሻይ ማንኪያ ግማሽ ጨው አንድ ማንኪያ ሾርባ ስኳር አደረኩኝና ማፍራት ጀመር። እኔ ቂጣ ጋግሬ ያለው ግን ያለ ካሜራ ጋግሬ ያላቀ ነበር። በቃ ሊቅ እንደዚህ ማብካት ና ማልካታ ከጀመርኩ በኋላ ያለ ካሜራ ያወጭ ይጋገበት ነበር። በተለይ ሮክ ነገር ካሜራ ጠቀም ካሜራ ስለዚህ ያ ነው መሰለኝ ችግሩ። አንዳንድ ይደርቅብኛል የሆነ ቆሻ ስጋት። እስቲ ዛሬ ደግሞ ቸፓቲውን ሳየው ከሰውየው በጣም አማረኝ እና ቆይ እስቲ ለምን ራሱ ያልሞክረው። እስቲ እንግዲህ የመጀመሪያ ስራዬ ስለሆነ ይቅርታ ጠይቃለሁ። በሚቀጥለው ግን በደንብ አስተካክል ገና ጣየሁኝ ዩቲዩብ ላይ ከዛ ቆይ እንዴ ይህን ነገር ለምን አልጀምረውም ብዬ አምስት ሰዓት አለኝ ጊዜ በዚህ ሰዓት ውስጥ ለምን ብዬ ነው የጀመርኩት። እና ያው አቦካሁት አሁን ጨረስኩኝ። እጄን አሞኛል። በርግጥ ግን አሽቸዋለሁ፣ አሸሁት በደንብ ያቅሜን ያህል። ያው እና የደብረ ጽዮን ጓንት ለስራ ውሏል። እኔ እኮ ደብረ ጽዮን የታረገው የታረገው ጓንቱ እኔ ለምን እዚህ ያልጠቀምበትም ብዬ እየተጠቀምኩበት እና እንደዚህ ነው እንደ በቃ የሚያምር ላስቲክ አይነት ሆነ። እንደ ላስቲክ ሆነ ካሜራው ለካሜራው ጥራት ለድምፅ ጥራት ምናምን በጣም ይቅርታ ጠይቃለሁ እባካችሁ። ለእኔ በጣም ስለሚያስፈልገኝ ነው። ዩቲዩቤን ሰብስክራይብ አርጉ፣ ላይክ አርጉ፣ ከፈለጋችሁም ዲስላይክ አርጉ። እኔ በቃ አንዴ ተስፋ ቆርጬ ተዋለሁ፣ አንዴ ደግሞ ሞራሌ ሲነሳ ወደ ዩቲዩብ እመጣለሁ። እባካችሁ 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 ዩቲዩቤን ሰብስክራይብ አድርጉልኝ። ለእኔ በጣም ስለሚያስፈልገኝ ነው እና እባካችሁ። ከዛ እንደዚህ ያቦካው ግን ለላስቲክ ሆኖ ግን ማብካቱ ራሱ እጅ ያደክማል። ጠንካራ አስመስሉ ስለሚያዝ እያሹ እንትን ማለቱ ራሱ እጅ ያማት ነው። እኔ ደግሞ እጄን አሞኛል። እጄን ክንዴ ላይ አሞኛል። መሀሉ እንደዚህ ክፍ የሚልበት ላይ አሞኛል። ስለዚህ በደመርፍ እያመመኝ ነው። በግድ ነው ያቦካሁት።
እና እንደዚህ ነው። ከዛ ይሄንን አራት ቦታ ቆርጣዋለሁ። አራት ቦታ ቆርጣዋለሁ። ዱቄት የሚያያዝ አይነት ከሆነ ዱቄት እነሰንሳለሁ። ከዛ ትሪው ላይ ዱቄት መሰነስኩኝና ይሄንን አራት ቦታ እኩል ከፍዬ እሱ ላይ ላረግ ነው። ዱቄት ነሰነስኩ እንዳያዝብኝ ዱቄት ነሰነስኩኝና ቆርጬ እሱ ላይ ላደርግ ነው። መቆርጫለን ኖርማል ረጅም መቁረጥ ይችላሉ፣ ችግር የለውም። እሱ ረጅም ቢቆረጥ ችግር ስለሌለ እኩል ቦታ አራት ቦታ አድርጎ ማስቀመጥ። ከዛ ለአምስት ደቂቃ በላስቲክ ሸፍኖ ማስቀመጥ። ሁለት ኩባያ ነው ውሃ ያረኩት። ዱቄቱ ደግሞ ስድስት ኩባያ ነው። ጨውና ስኳር እኔ ድሮ ቂጣ ሲጋገር ነው የማውቀው እንጂ ጨውና ስኳር ብቻ ቸፓዲ የሚሆን አልመሰለኝም። እና መጨረሻ ላይ እዛ ጋር የምታዩት እዚህ ጋር አጠገብ የምታዩት እንትን ነው የቆቆሮ ቅቤ ጊ ያለኝ ጊ ተጠቀም ያለሁኝ። እና እባካችሁ ዩቲዩቤን ሰብስክራይብ አድርጉልኝ። እንደ እኔ ስንት አመት ዩቲዩብ ከከፈትኩኝ፣ አንዴ ጀምራለሁ አንዴ ተወዋለሁ። አሁን ግን እባካችሁ እንዳልተው አበረታቱ፣ እባካችሁ ለምናችኋለሁ እንዳልተው። ስለ ኢትዮጵያ አምላክ፣ ስለ ዶክተር አብይ ዩቲዩቤን ሰብስክራይብ አድርጉልኝ፣ ስለሚያስፈልገኝ ነው። ግድ ነው። ዩቲዩቤን ሰብስክራይብ አድርጉልኝ እባካችሁ። ዩቲዩቤን ሰብስክራይብ እባካችሁ፣ ዩቲዩቤን ሰብስክራይብ አድርጉልኝ። በዚህ ጠቅልዬ አምስት ደቂቃ አስቀምጠዋለሁ። እስከዛ አምስት ደቂቃው እስክትሆ እስኪደርስ እቺን ጸዳ ጸዳ አድርጋትና እመለሳለሁ ማለት ነው። ላስቲኩ ትንሽ ሊያስቸግረኝ ስለሚችል ቀየርኩኝ መዳጫዬን። በዛውም አዲስ ለምን እንደውም አልመርቀውም ብዬ መዳመጫዬን አመጣሁኝ አዲስ። ደብረጽዮን ጓንት አልቆበት ነው ልውሰድለት እንዴ? ሰማያዊ ነገር ሳይ የደብረጽዮን ጓንት ነው ትዝ የሚለኝ። ለነገሩ አሁን ኮሮና ጠፋል። ጦር ሜዳም በደንብ ሲሳሳሙ እየዋቸው ታዲያ ለዚህ ለዚህ ለምን ማስክ እናደርጋለን? እና መዳመጫዬ ላይ ነሰነስኩኝ ዱቄትና መጀመሪያ ይይዛል እኮ ይይዛል ዱቄት ሁሌ የምረሳው ነገር እዚህ ላይ ዱቄት ማለት እንደዚህ ስዳምት ዱቄት ማድረግ አለብ። ዱቄት ግድ ነው። ዱቄት ካለው አይዝ እስ ዛሬ ቸፓቲ በራጣ የሚባለው ነው መሰለኝ። ቸፓቲ ወይ ሳይሆን ወዙ ነው እንጂ ከበራጣ ጋር አንድ አይነት ነው ወይ እዚህ ላይ አስቸግረኝ መቼም በዱቄት አይለም ተዳቀልኝ። እኔ አላውቅም ዛሬ ስለሆነ ገና ከሰውየው እኮ እንዳየሁት ቆይ እንዴ አማረኝ በጣም አየሁት እና ወደድኩት። ቆይ እስቲ ሳየው ቀላል ይመስላል ሲምፕል ለካ ሊጥ እውነትም ከበሩ በሰው እጅ ያምር ሲይዙ ይገናገር እንደሚባለው። ከዚህም በፊት ከበሩ ላይ ደርሶ ነበረ እኔ በሰው እጅ ላይ አይችል እና ምንም አይልም እየሄደልኝ እንዳይዝብኝ እንጂ ብቻ ሳነሳ እየሄደልኝ ጣራ ማዘን ነው። እኔ ግን ያው ዛሬ መጀመሪያ ስለሆነ አፉ በልኝ እያለ ይይዝብኝ ከታች ቤት አድርጌበታለሁ። ግን እንግዲህ በደንብ አስተካክዬ ሰርቼ ያሳያችኋለሁ። የእውነት በደንብ ማ አስተካክዬ ሰርቼ ያሳያችኋለሁ እንጂ እልህ ይዞኛል። እንዴ ደግሞ እኔ ሲምፕል ነው እንደዚህ አይነት ነገር አንዴ ቢበላሽብኝ ወደ ማ
ማስተካከል መዳመጫ አብስ። ከዛ ይሄንን ያው የእንትን ቂቤ ነው ዲ በሞባይሌ ነው የምቀርጸው። እንግዲህ ማስቀመጫውን እስክገዛ ድረስ የሆነ ነገር ላይ አስቀምጬ ስለሆነ ስልኬ ከዚህ በፊት በቂቤ እጄ ነክቼው ተበላሽቶብኛል። አሁንም እንዳልነካው በማለት ነው። ይሄ አሁን ጊ ነው የምቀርጸው፣ የቆርቆሮ ቂቤ ማለት ነው። ቆረጥኩት የቆረጥኩትን ጠቀልላለሁ። ሰብስክራይብ አድርጉኝ። ሰብስክራይብ ፕሊዝ ሰብስክራይብ አድርጉኝ ስለሚያስፈልገኝ ነው። እና ዩቲዩቢን ሰብስክራይብ አድርጉ። አይከፈልበትም እኮ ሰብስክራይብ። ፕሊዝ ሰብስክራይብ አድርጉ። ሰብስክራይብ አድርጉ። ከዛ እንደዚህ ጠቀለልኩት። እንዲጠቀለልኩትና መጀመሪያ ያስቀምጬበት የነበረው ሰርቪስ ላይ አስቀምጠ። አሁንም እነዚህን እንደዚህ የቆርጬ ጠቀልልና አስቀምጣለሁ። እና ዛሬ ደስ የሚል ዜናን የሰማ ነው። ዛሬ ቀኑ ደስ የሚል የተባረከ ቀን ነው። ሐሙስ የቀን ቅዱስ እግዚአብሔር ይመስገን። ደሴ ላይ ነው ቤቷ። ዛሬ ኢትዮጵያ ቴሌቪዥን ሬዲዮ ደሴ ላይ ነው ቤቷ እያሉ ነው። እውነትም ደሴ ወልዲያ ላሊበላ ተገባ ማለት ለነገሩ። ይሄ የመጀመሪያ የዳጥኩት ነው። ያው እያዋዛሉ ዳጠው እንጂ እንግዲህ የመጀመሪያ እግዚአብሔር ያውቃል። ዛሬ ማታ ደግሞ ወልዲያ ገብተው ያድራሉ። ደስ ይቀጥልማ። ደሴ አሁንም የገቡ ነው የሚመስለው። አብይ እግዚአብሔር ይጠብቅ። የመጀመሪያ ደጋፊ ይሁን የመጨረሻ ይሁን ደጋፊ እግዚአብሔር በሰላም የሀገራችንን ፍቅር ይመልስ። ጠግበን የምንበላበት መሶባችን ሙሉ የሚሆንበት እግዚአብሔር ምን ይሰማል። እግዚአብሔር ቶቹ ሰፊ ነው። ምንም የሚሳነው ነገር የለም። እግዚአብሔር አምላክ እጁ ሰፊ ነው። መሶባችን ሙሉ የሚሆንበት ወሪሳ ብሳ ሊጤ እንደዚህ ተቀልለውና የመጀመሪያ ሁለተኛ ሆን ጊዜ ሁለተኛ አይሆንብኝም። ይህ የያዘው አሁን መጨረሻ ደስ ቆርጥ ሌላ ፈልጌ አገናኘውና ወደለቀቀው ወይ ካሜራ ማጣት ነው እንዳይዝብኝ ዱቄት በደንብ አደርግበታለሁ። ገና አዲስ ነው፣ ላስቲክ እንኳን አልተፈታም። በደንብ እስኪያርፍ ላስቲክ ነው ያለው። እግዚአብሔር አምላክ የድሮ ፍቅራችን ያ ፍቅር ይመለስ። እርስ በርስ ማንለያይበት የከሌ ጎሳ የከሌ ዘር ማንልበት እኔ ማላቀውን ዘሬን እንዳት ነው የሚያደረገኝ። አሁን የኢትዮጵያ ሁኔታ እውነት የማላቀውን ምንድነኝ ብዬ እንድጠይቅ ነው ያደረገኝ። ምንም ከሬዳሽ ምንም አይሰጠኝ። ከትግሬ ጋር ትግሬ፣ ከጉራጌ ጋር ጉራጌ፣ ኦሮሞ ኦሮሞ፣ ከወላይታ ጋር ወላይታ ሆኜ ነው የኖርኩት። አሁን የመጣበት ጣጣ ዘር፣ በኢየሱስ ክርስቶስ ስም ዘር ቆጠራ ገባ ነው። ምግብ ሲበሉ ዘር ዘር ከምግቡን ከዘር ጋር ያወጡት በኢየሱስ ስም ግራ ገባ ነው እኮ። ኧረ እግዚአብሔር ፈውሱን ይላክልን። የአሁኑ አሪፍ ነው። እየለፈለፍኩም ቢሆን እንደው እንደምንም አሳምረዋል። ለቆጣጣኝ ተነሽ እንደምትሰጣችሁ ሰጣችሁ። የመጀመሪያ ሁለተኛ ወይኔ ስልኬ ደግሞ ነው የሆንብኛል። ደግሞ ሙቀት ነው ማለት እንጂ ደሃ ስልኬ
በደንብ ሳልሰራበት እንኳን ይዳስልኬ እና ቀባሁት በደንብ። ዱቄት አለ፣ ቅቤ አለ፣ ስልኬ ይበላሻል። ስልኬ የምወደው ስልኬ። ካሜራው ደግሞ ወደ እንትኑ ስላልዞርኩ ነው ምስል እንጂ ብርሃኑ እንትኑ አሪፍ ነው፣ ግን እንትን ፏል ያደርግልኝ አልቻለም። ደግሞ ሙቀት ነው። ደግሞ በኖርማሉ ካሜራ ነው የተጠቀምኩት። በአፕ ምናምን ቢሆን የበለጠ አሪፍ ይሆን ነበር፣ ያምርልኝ ነበረ። ይሄ በኖርማል ካሜራ፣ በስልኩ ካሜራ በኖርማል በራሱ ስለሆነ ለዛ ነው መሰለኝ የደበዘዘብኝ። ይሄማ እንዴ በደንብ ነው የሚስተካከል። ጠቅለል አድርገውና ዛሬ ደሴ ኮምቦልቻ ወልዲያ ዛሬ ቀን ስንት ሰዓት? ከዛ እንደዚህ ተጠቅልለዋለሁ አስቀምጠዋለሁ። ሁሉንም በቃ እንደዚህ እየጠቀለል ካስቀምጣቸው እና 5 ደቂቃ አሁንም 5 ደቂቃ ጠብቄ ከዛ እየዳጥ ወደ መጥበሻ ያደርጋለሁ ማለት ነው። ደስ ይላል ነው ቤቷ። ደስ ይላል፣ ደስ ይላል ነው ቤቷ። ቅኔ ዋለ፣ እውነትም ቅኔ ነው። ነገ ምን እንደምንሰማ ደግሞ አላውቅም። እንደ እግዚአብሔር አምላክ ከልላቸው፣ እቅፍ ድግፍ አድርገህ አብይን ለቤቱ አብቃ። የእኔ ጀግና፣ የእኔ ጀግና አብይዬ፣ ሳደንቀህ እኮ እኔ በምክንያት ነው። ሰብስክራይብ አድርጉን ፕሊዝ ፕሊዝ ፕሊዝ፣ እባካችሁ ሰብስክራይብ ሰብስክራይብ አድርጉኝ እባካችሁ፣ ለእኔ ስለሚያስፈልገኝ ነው። ሰብስክራይብ ፕሊዝ ሰብስክራይብ አድርጉ እባካችሁ፣ ሰብስክራይብ አድርጉኝ ለእኔ በጣም ስለሚያስፈልገኝ ነው። ላይክ ከፈለጋችሁ ዲስላይክ አድርጉኝ እባካችሁ። ኧረ እስቲ በእናታችሁ ሞራል ስጡኝ እንዴ! እኔ አንዴ ጀምራለሁ አንዴ ተዋለሁ። በብዙ ሁኔታዎች ስራ ሲበዛብኝ፣ ሁኔታዎች አለመመቻቸት፣ ለአንድ አመት ያህል ራሱ ትውት አድርጌው ነበር። በመሀል ብቅልና መልሼ እንትን እላለሁ። አሁን ስራዬ ብዬ እንዲይዘው እዩልኝ። ቢያንስ እንኳን ዝም ብላችሁ ከፍታችሁ ተውት ባታዩት ሞራል ሊሰጡኝ እኮ እኔ ብዙ ስራ ቀርቡ ጥሩ ጥሩ ስራ ቀርብላቸዋለሁ። እባካችሁ ሰብስክራይብ አድርጉኝ ፕሊዝ። ቲጂ ኢትዮጵያ ስድስት ካፕ ሲል ምን አለ አራት ካፕ ባረፍ ይኖራል። ትንሽ ባደርግ ጥሩ ነበር። ምን ያደርጋሉ? ይህ ሁሉ አሁን ለቪዲዮ ነበር መስራት የጀመርኩት። ከዚህ ስሰራው ደግሞ ያው የመጀመሪያ ስራ ደግሞ ይደክማል፣ ደከመኝ። ምን አለ ቀንሽ እየሰራሁት ነው። አራት ካፕ ሰራ ይበቃ ነበር ለቪዲዮ ብቻ። ዝም ብዬ ሰውየውን እንዳየሁኝ ቆይ እንዴ እኔ ለምን አልሰራውም አልኩኝና ስድስት ካፕ ሲል እንዳለ ስድስት ካፕ ይሄ የምታዩት መለኪያ ማለት ነው። ሁለት ከግማሽ ነው የሚይዘው። ስለዚህ በዚህ ሁለት ነው ያደረኩት። ዱቄት አደረግኩበትና አሁን 5 ደቂቃ እንዳልኳቸው አሁን ይሄንን ድጬ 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 ያስቀምጠዋለሁ። ከዛ አንድ እየጋርኩ እዛ ጋር ጓደኛዬ ስትሰራ ያየኋት እዚህ ጋር ግጣ እዛ ጋር ትሄድና ጠብሳ እዚህ ጋር እንደዛ ከሚሆን እኔ
ዱቄት መስንሽ ያስቀምጣለሁ። እንደዚህ ግጥና ዱቄት መስንሽ ያስቀምጣለሁ። ከዛ እዛ መጥሻው አጠገብኩኝ። እኔ እኮ አዲስ አበባ መንገድ ላይ ራሱ ይሄንን ቁጭ ብለው እንትን ሲሉ መኪና ተራ ምናምን ቁጭ ብለው እየዳጡ በቀላሉ ለካ ይሄንን ነው በቀላሉ እንትን ሲሉ አይቻልም። ግን ሳየው በጣም አማርኛ እና እሱ ላይ እስኪ ቆይ መስለምን አልሞክርም ብዬ ነው ይህንን ዳጡ ቁጬ ሳህን ላይ ያስቀምጣለሁ። ዱቄት መስመሽ እነዚህ አሁን የምታያቸውን ሁሉንም ድጬ አስቀምጥና ከዛ መጥበሻዬ ጋ ሄጄ እዛው ጋር ከዛ እያነሳሁኝ እንትን እላለሁ ማለት ነው። ድጬ ከጨረስኩ በኋላ ይሄውና ዱቄት እንዳይያያዝ ዱቄት አድርጌበት ነው መጥበሻዬ ላይ ወዲያው ነው የሚገለበጠው፣ እንዲነፋ ማለት ነው። ወዲያው ካልሆነ ይበስልና እዛው ጋር አይነፋ። አሁን ይኸው እያያችሁ ነው። ከዛ እዚህ ጋር አሁን ያዘጋጀሁትን ጊ ቀባዋለሁኝ በብሩሽ። ካሜራ በእጄ ይዤ ስለሆነ ይወድቅብኛልን ብዬ የተሳቀፍኩ ነው። የስልኬ ነገር እንግዲህ እሳት እንዲያገኘው መጫን መጫን እንምለው፣ በዛውም ይነፋል። ከዛ አሁንም በብሩሽ ራሱ ነጫን ማለት ይቻላል። እና ያገላበት ኳብ ስላለው ጣሙን ቆንጆ ያደርገዋል። ማለት ጣሙ ደስ ይላል፣ ጊው ይመቻል፣ ለስለስም እንዲል ያደርገዋል። እያዟዟክ እንዲበስል አደርገዋለሁ። ጫን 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 የሚለው እሳት እንዳያገኝ ነው። እና ደግሞ ክፍት ይላል፣ ይከፍታል። ለካሜራው ስላልታየ ነው እንጂ አሁን ውስጡ ባዶ ነው፣ ከፍቷል። ጫን ጫን ስለው ደግሞ ያው እየተነፈሰ ነው። እና የሁላችሁ እንደዚህ ጋግሬ ጨረስኩኝ። ይሄኛው ከላይ መጨረሻ ደረቅ አድርጌ ነው። በተረፈ ከታች ሁሉም ለስላሳዎች ናቸው። ያው እንደፈለጋችሁ ብፈልጉ ወጥ ብፈልጉ በምፈልጉት ነገር መብላት ትችላላችሁ። እዚህ አድርጌ ጨርሻለሁ። ሰብስክራይብ ፕሊዝ።